ይሄ መንግስት ከአጋንንት ነው አለ ጻድቁ። ማነው ጠበቃ ያደረገው ለኢትዮጵያ ኦርቶዶክስ ክርስቲያን? ቡካቹ ላይ ገንዘብ አስገባለሁ ሚል አስማት ነው እንጂ ወንጌል አማኝ አስተምሯል። አንተ እኮ እየተናገርክ ያለው እንደ አንድ የእምነት ተቋም መሪ ሳይሆን እንደ ሀገር ሽማግሌ ነው ያወራ ያለው። ኢትዮጵያ ኦርቶዶክስ ቤተክርስቲያን እውነት አላት አልከኝ? አዎ። ካልታወቀ ምንጭ እግዚአብሔር ባረካችሁ። ኢየሱስ አለኝ ኦርቶዶክስ ቸርች ላይ። ከሰላም ሚኒስቴር ፍቃድ ያወጡ፣ ከካውንስል ፍቃድ ያወጡ። አንተ ካውንስል አይደለህ፣ ቤተክርስቲያናት አይደለህ። ማለ ድንግል ማርያም አማላጅነት ዓለም አይድንም። ኦርቶዶክስ ቤተክርስቲያን አባል ነው ወይስ ጴንጤ ነው? ጻድቁ አብዶ ተንኮል እሚመጣ ገንዘብ አለ ከዲያብሎስ። ሰው መንፈስ ነው ብሎ የሚያስተምረው ኮንደት እና እንዛተም ታምናለህ? አንተ ቦሮ በጴንጤ ማለት ለኦርቶዶክስ የተጫወትክ ነው። እንግዲህ ያ ያልታወቀው ምንጭ የዲያብሎስ ምንጭ ነው። ኢየሱስ ክርስቶስ አማላጅ ነው ላንተ? ለጩፋ ዳንሳ ምናምን እንዲህ አስማተኞች። እውነት ካላት ለምን አትሄድም? ኧረ ዘንቧል፣ መድ እንዲጎር አዳራሹ ብር ዘንቧል እኮ። አልዘንብም፣ አልሄድም። የትኛውም ፍጥረት በሰማይ ያለ ይሁን በምድር ወደ አብ እንድገባ ሊያደርገኝ አይችልም ከኢየሱስ ውጭ። ጥሩ፣ የኔን ወንጌል አማኝነት ይወክላል፣ ዳንሳ ይወክላል። አንተ መታሰር ምንድነው ለፓስተር ጻድቁ ጥቅም? ኦርቶዶክስን ከዚህ ውጭ ያስገባል የምትለው ነገር የለም። አከብረዋለሁ፣ በውሸት ግን አጋልጠዋል። ኦርቶዶክስ እውነት አላት ትላለህ? አዎ። እውነት ካለት ለምን ጓዝን ጠቅላት ሄድልንም ነው? ለሰይጣን ማጥናት አለብህ። ኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ አለ ብለህ ታምናለህ? ታምራት ጠንቋይም ነገ ሄዶ ሊያወጣ ይችላል። ጨለማ አይደለችም ብርሃን ነች ነው የምትለው? እኔ ፊት መቆም አይችልም። አያን ሰው ሴ በመሰረቱ እኔ ሐሰተኛ ፓስተር አይደለሁም። አርገውና 2 ሚሊዮን ባስገባለን። ጥሩ ጥያቄ። ኦርቶዶክስ አንተው መድረክ ላይ ጨለማ ነች ብሎ የተናገረ ሰው አለ? እንዴት ነው አንድ የቤተክርስቲያን ካውንስል መሪ የሆነ ሰው እንዴት አድርጎ ነው የውሸት ደብዳቤ ሊያሰራ የሚችለው? እኔ ዘረኝነትን የምታጠነቅን ቤተክርስቲያን የለችኝም።